በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ጊዮርጊስ ኦ ፍጡነ ረድኤት ለጽኑ ለድኩም ወለነፍሰ ኩሉ ቃውም ጊዮርጊስ የዋን ወለመሰርቶ አቅም ከመ እግዝእትከ ቡርክት ማርያም ርኅሩዋ ልብ አንተም በቀል ወቂም ኦ ፍጡነ ረድኤት በብዙ ጾታ ከመ እግዝእትከ ርግብ ኤፍራታ በሰማይ በላዕሉ በምድር በታሕታ አምኅለከ ጊዮርጊስ በስምምከ ቴዎብስታ ሞገሰ ስምከ ተሃበኒ ከመ ስምከ መንታ ኦ ፍጡነ ረድኤት እምሩጸተ ነፋሶ አውሎ ለዚህ ጽዋ ከበ ተወክሎ ጊዮርጊስ ቅረብ ለምረት ወለተሳሎ ተወቀፎ ወትረ ጸሎት ወቃለ ጽራህ ኩሎ እስመ ልበ አምላክ ሮሮ ባሃቤ ካሃሎ አፍጣኒ ተረድኤት ማርያም በጊዜ ምንዳቤ ወጽባ ለአይንም ቀራንባ አንቲ ውቱ ረዳይ ያቁበ ቤት ላባ በኩሉ ወሊና ወበኩሉ አልባባ ዘኢታ ፈቅረኪ ነፍስ ትሰሮ እምህዝባ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ጊዮርጊስ ወይም ድኅረ ዝንቱ አዘዙ ነገስት አላውያን ምዕራፍ 7። ከዚህም በኋላ ነገስታቱ ቅዱስ ጊዮርጊስን ህያው መሆኑን ህዝቡ እንዳያዩና እንዳይሰድቧቸው በድብቅ ወደ እነርሱ እንዳያመጡት ትእዛዝ አዘዙ። ሀያሉ ቅዱስ ጊዮርጊስም በከሃዲው ንጉስ ፊት በቆመ ጊዜ አንተ ከሃዲ እንግዲህ እፈር፣ የሰው እጅ ስራ የሆኑትንም ትንፋሽ የሌላቸውን ርኩሳን ጣዖቶችህንና አንተን አሳፍራችሁ ዘንድ አምላኬ ኢየሱስ ክርስቶስ እነሆ አስነሳኝ አለው። ንጉሱም ከሰማዕቱ ቅዱስ ጊዮርጊስ ይህን ቃል በሰማ ጊዜ አሁንም አንተ የስራይ መምህር እንደሆንክ በዓለም ሁሉም አንተን የመሰለ እንደሌለ ዛሬ አወቅን። አሁንም ከሚደርስብህ ስቃይና መከራ ሁሉ ታርፍ ዘንድ ማንም እንዲያውቅብህ ሳታደርግ ከእኛ 1200 ሚዛን ወርቅ ተቀበልና ከዚች ሀገር በድብቅ ውጣ አለው። ቅዱስ ጊዮርጊስም መልሶ እናንተ የረከሳችሁ ውሾች፣ ስለ ኢየሱስ ክርስቶስ ስም የአባቴ ወገኖች የተወልኝን ብዙ ገንዘብ ትቻለሁ። ይኸውም ከ22,000 ሚዛን በላይ የሆነ ወርቅ፣ ብሩም ከ44,000 ሚዛን በላይ ከዚህም የሚበዛ ነበር። ከብቱም ቁጥር ስፍር የለውም ነበር። የሴት የወንድ አገልጋዮች ነበሩኝ። ፈረሶች፣ መርከቦች፣ ሰፊ የወይን ቦታዎች፣ እርሻዎችም ነበሩኝ። እህላቸውም ወይናቸውም ብዙ ነበር። በዚህች በከንቱ ዓለም ጌጥ ያጌጡ አዳራሾች ነበሩኝ። ይህን ሁሉ እናቴንና እህቶቼንም ደግሞ ስለ ኢየሱስ ክርስቶስ ስም ተውኩ። ስለ ፍቅሩም ይህንን ሁሉ መከራ ከእናንተ ተቀበልኩ። እናንተ ግን ዛሬ ከእናንተ 1200 ሚዛን ወርቅ ተቀብዬ የክርስቲያንን አምላክ ክጄ ወደ ሲኦል ጉድጓድ እንድወድቅ ትመክሩኛላችሁ። ከአባታችሁ ከሰይጣንና ከአገልጋዮቹ ጋር ለዘላለም እሳት እንደተዘጋጃችሁ እንደ እናንተ ወደ ሲኦል ጉድጓድ እንድወድቅ ትመክሩኛላችሁ አላቸው። ከሃዲዎች ነገስታትም ከእርሱ ይህን በሰሙ ጊዜ እጅግ ተቆጡ። የሰው ስጋ የሚገፍ ሰውና ታላላቅ ምላጮች አምጥተው የራስ ቅሉን ቆዳ እንዲገፉ ታዘዙ። ይህንም አደረጉበት። ዳግመኛም ሁለት በእሳት የጋሉ የብረት ዘንጎች አምጥተው በሁለት አይኖቹ እንዲቀበቅቧቸው አዘዘ። ያን ጊዜም የሁለቱ አይኖቹ ውሃ በምድር ላይ ፈሰሰ። ዳግመኛ ምላሱን እንዲቆርጡት አዘዘና ምላሱን ቆረጡት። ዳግመኛ እግሩን በግንድ ላይ አድርገው ጭኖቹን በመጥረቢያ እንዲሰብሩት አደረገ፣ እንደ ታዘዙ አደረጉበት። ከዚህም በኋላ ተሸክመው ወስደው ከእስር ቤት ጣሉት። ትንፋሹ ግን በውስጡ ነበረች። ጥለውትም በየቦታቸው ሄዱ። መንፈቀ ሌሊትም በሆነ ጊዜ ጌታችን ኢየሱስ ክርስቶስ መላእክትን አስከትሎ ወደ እስር ቤቱ ገባ። እጁንም ዘርግቶ ሰውነቱን ሁሉ ዳሰሰው፣ ፈወሰውም። ሀያል ብርቱ አገልጋይ ጊዮርጊስ ጽና፣ ከቸር አባቴ ከመንፈስ ቅዱስ ጋራ እኔ ከአንተ ጋራ ነኝ። ለዘላለሙ የማይለወጠውን አክሊልና የመንግስተ ሰማያትን ዘውድ የምታገኝበት ቀን እነሆ ቀርባለች አለው። ጌታችንም ይህንን ተናግሮ ቅዱስ ጊዮርጊስን ሳመው፣ ኃይልንም አሳደረበት። በፍጹም ክብርና ሞገስም በፍጹም ክብርና ምስጋናም ወደ ሰማይ አረገ። በማግስቱ ንጉስ ዱዲያኖስ ተነስቶ ጭፍሮቹን ወደ እስር ቤት ሂዱና ያ አስማተኛ ክርስቲያናዊ የሆነውን እዩት አላቸው። ወደ እስር ቤቱም በሄዱ ጊዜ ቅዱስ ጊዮርጊስን ፈጽሞ ስቃይ እንዳላገኘው ሆኖም አገኙት። የእግዚአብሔር አገልጋይ ጌታችን ቅዱስ ጊዮርጊስ ሆይ የእግዚአብሔር ባሮች እንድታደርገን እንለምንሃለን ብለው ሰገዱለት። ተጋዳዩም በክርስቶስ ማመንን አስተማራቸው።
በእጁም ሀብተ ጥምቀትን ሰጣቸው። ከእርሱ ጋር እኛ የኢየሱስ ክርስቶስ ባሮች ነን እያሉ ወደ ነገስታቱ መጡ። የተሰበሰቡት ህዝብም ቅዱስ ጊዮርጊስን ምንም ሳያገኘው ቆሞ ባዩት ጊዜ፣ ፊቱም እንደ ፀሐይ ሲያበራ ባዩት ጊዜ፣ በሰማይም በምድርም እኛን ከፈጠረ አገልጋዩ ጊዮርጊስንም ከፈጠረ ከኢየሱስ ክርስቶስ በቀር ሌላ አምላክ የለም ብለው ጮሁ። እኛ ሁላችን ከዚች ጊዜ ጀምረን የእርሱ አገልጋዮች ለመሆን የተቆጠርንን አሉ። ያን ጊዜ ከሃዲዎች አፈሩ፣ እጅግ ተቆጡ። ጭፍሮችንም ህዝቡን ከከተማ ውጭ አውጥተው በተሳለ ሰይፍ ራሳቸውን እንዲቆርጧቸው አዘዙ። በዚህ ሁኔታ ሰማዕትነታቸውን ፈጸሙ። ለዘላለም የማይጠፋውን አክሊልም በሐምሌ 25 ቀን ተቀዳጁ። የተጠመቁ ጭፍሮችም ቁጥራቸው 1408 ነበር። በረከታቸው ከአገልጋዮቻቸው ከእኛ ጋር ለዘላለም ይኑራ ይሁን አሜን። ወዳጆቼ ሆይ የክርስቶስ አሽከር እውነተኛው ኃያሉ እግዚአብሔር የሚወደው ቅዱስ ጊዮርጊስ የተቀበለውን መከራ ልነግራችሁ ብጀምር የሰባቱ ዓመትስ ይቅርና የሰባቱን ቀን እንኳን ቢሆን ገድሉን ትሩፋቱን ጨርሼ ልነግራችሁ አልችልም። እጅግ ብዙዎች ናቸውና አንድ ሰው ከሰባ ነገስትና ከሰራዊታቸው ጋር ሲከራከር በጎ ሀሳቡን ሊያስለውጡት ልዩ ልዩ ስቃይ እያደራጁለት ሊያሸንፉት አንችል ብለው 7 ዓመት ኖረ። ከዚያ ከተጋዳዩ ከአሸናፊው ከቅዱስ ጊዮርጊስ በቀር በዚያ ዘመን የጌታችን የኢየሱስ ክርስቶስን ስም ገልጦ የሚናገር አልተገኘም ነበር። አሁንም እኔ ፈጽሜ ያደንቃለሁ ወንድሞቼ፣ የዚህን ኮከብ ንጹሕ ቅዱስ የእግዚአብሔር ወዳጅ የሆነውን የኃያሉን የጊዮርጊስን አስደናቂ ሕማሙን ባሰብኩ ጊዜ አንጀቴ እጅግ ይቃጠላል። በዓለም ፊት ብቻውን የቆመ ፈረሰኛ የክርስቶስ አሽከር እርሱ ብቻ ነው። ኃያሉ ቅዱስ ጊዮርጊስን በክርስቶስ ማመንንም ሊከለክለው አልቻለም። በዓለም ነገስታትና በሰራዊታቸው ፊት ሁሉን በፈጠረ መላእክትን ፈጥሮ በሚገዛ በክርስቶስ የሚያምን እንደርሱ ያለ አልተገኘም። ጌታዬ ጊዮርጊስ ሆይ አንተን ከቅዱሳን በማን እመስልሃለሁ? ነቢይ፣ ሰማዕት፣ ጻድቅም ብልህ በእውነት የሚገባህ የእግዚአብሔር ወዳጅ ነህ። በእነዚህ ሁሉ ስሞችህም ብጠራህ አንተ ትበልጣለህ። ነቢይ ብዬ ብጠራህም ከእነርሱ እጅግ ትበልጣለህ። ሕግ ሰሪ ብዬ ብጠራህም ከእነርሱ በዚህ አንተ ትበልጣለህ። ኢሳይያስን አንድ ጊዜ በእንጨት መጋዝ ስለ ጽድቅ መገዙት፣ በአንድ ጊዜ ሞተ፣ ከቅዱሳንም ሁሉ ጋር አንቀላፋ። ጌታዬ ጊዮርጊስ ሆይ አንተን ግን በብረት መጋዝ ሰነጠቁ፣ በመንኮራኩር በሰይፍ በመጥረቢያ ጥፈለጡ፣ ቆረጡ፣ አሰቃዩ። ስለ ጽድቅም 4 ጊዜ ሞትክ። ሕግ ሰሪው ሙሴ የእግዚአብሔርን ክብር በጥቂቱ አየ። ጌታዬ ቅዱስ ጊዮርጊስ ሆይ አንተ ግን እግዚአብሔርን ፊት ለፊት አየኸው። የክብር ባለቤት ከአንተ ጋር አፍ ለአፍ ብዙ ጊዜ ተነጋገረ። ሐዋርያትም በዓለም ሁሉ አስተማሩ፣ ቁጥራቸውም 12 ነበር። አርድእቶቻቸውም 70 ነበሩ። ጣዖታት አምላኪዎችንም ዘለፉ። በእውነተኛ የጽድቅ ፀሐይ ብሩህ ኮከብ ቅዱስ ጊዮርጊስ ሆይ አንተ ግን ብቻህን ጣዖት የሚያመልኩትን 70 ነገስትን ከሰራዊታቸው ጋር ዘለፍክ። ከሰማይ በወረደች እሳትም ገረፍካቸው። የክርስቶስም በዓለም ሁሉ እንዲታወቅ አደረግክ። ከአንተ አስቀድሞ በነበሩ ከአንተም በኋላ ከሚነሱ ሰማዕታት ሁሉ አንተ እንድትበልጥ በእውነት እናገራለሁ። 7 ዓመት በመዓልትና በሌሊት በሰውነትህ የተቀበልካቸውን አስጨናቂዎች ስቃያት፣ ጽኑ እስራት፣ ረሃብና ጽም ከመታገስህ የተነሳ ይልቁንም ቅዱስ ጊዮርጊስ ሆይ ሰውነትህ ከኃጢአት የራቀ በመሆኑ በእውነት ከፍ ከፍ አልክ። የጽድቅ ፀሐይ ሆይ ከአበው አለቆች ከመሳፍንትም ሁሉ እነሆ እጅግ ከፍ ከፍ አልክ። ነገር ግን የክርስቶስ ወዳጅ ሆይ ቸል አትበለን፣ ደካማ ልቦናችን ከፍተኛውን ክብርህን ሊናገር አይችልምና። እኔ ቴዎዶጦስ የእውቀት ድሃ እንደሆንኩ በእውነት አውቃለሁ። ኃያሉ የክርስቶስ ወታደር አሸናፊ ጊዮርጊስ ሆይ ከእኔ በኋላ የሚነሱም ክብርህን ሊናገሩ አይችሉም። የተወደዳችሁ ምእመናን፣ ቅዱስ ጊዮርጊስ በእነዚህ በ7 ዓመታት ነጣቂዎች፣ አውሬዎች ከሚሆኑ ከሰባ ነገስት የተቀበላቸውን መከራዎች ጠንቅቆ መናገር አይቻለንምና እጃችንን ከአፋችን ላይ አድርገን ዝም ብለን እናደንቃለን። ነገር ግን በእውነት የከበረ የቅዱስ ጊዮርጊስን የተጋድሎውን መጨረሻ ወደ መናገር እንመለሳለን። ከዚህም በኋላ እንዲሆነ 70ው ነገስታት ቅዱስ ጊዮርጊስን ሲያሰቃዩት 7 ዓመት እንደሆነው ሊያሸንፉት ጽኑ ሀሳቡንም ሊያስለውጡት እንዳልቻሉ 3 ጊዜም ገድለውት እንደተነሳ በአንድ ጊዜ በሽንገላ ነገር ሊያጠምዱት ተማከሩ። ከዚህም በኋላ ቅዱስ ጊዮርጊስን ወደ ፍርድ አደባባይ እንዲያቀርቡት አዘዙ። ከሃዲው ንጉስ ዱዲያኖስም ጊዮርጊስ ሆይ ስራይህ ብርቱ ነው። እኔ በጌቶቼ በፀሐይና በጨረቃ በሰባውም አማልክት ከአማልክት በምትበልጠው በአርጤምስም እምላለሁ እኔ ታግሼ በጎ ነገር ሊያደርግለት የሚወደውን ልጁን እንደሚገስጽ አባት ገስ
እገስጽሃለሁ፣ እኔ እንደ ልጅ አድርጌ ይቀበልሃለሁ። እስከ መንግስቴ እኩሌታም ቢሆን የለመንከኝን እሰጥሃለሁ። ግን ይህንን ብቻ ከኔ ስማ፣ ልጅ የአባቱን ቃል እንዲሰማ። ልጄ ሆይ እንግዲህ ወዲህ እኔ እንደምወድህ እወቅ፣ አንተም ደግሞ አታሳዝነኝ። ና ለአጵሎን እጣን አሳርግ፣ ዓለምን ሁሉ የሚያድን እርሱ ነው። አንድ ጊዜ ብቻ ለእርሱ ስገድ፣ በመንግስቴ ሁለተኛ ማዕርግ አድርግሃለሁ። ብዙ ገንዘብ እሰጥሃለሁ። እኔ ከሞትኩ በኋላ በዙፋኔ ትቀመጣለህ፣ የኔን ዘውድ ጭነህ የኔን ክብር ወርሰ ንጉስ ትሆናለህ አለው። ቅዱስ ጊዮርጊስም መልሶ እኔ አንተ እያሰቃየኸኝ 7 ዓመት ኖርኩ፣ ከዛሬቱ ቀን በቀር የማታለል ቃል አልሰማሁም። ይህንን ስታስብ ታሳምነኝ ዘንድ ለምን ቀድሞ አልነገርከኝም? ይህ አነጋገር ከዚህ በፊት ወዴት ነበር? ዘወትር ስታሰቃየኝ 7 ዓመት ነው። በአንተ በኩል 3 ጊዜ ሞትን ተቀብያለሁ። ግን ጌታዬ ኢየሱስ ክርስቶስ አነሳኝ። አንተ ያመጣህብኝ ስቃዮች በየተራ ተፈጸሙ። መድኃኒቴ ነፍሴን ባይጠብቃትና ባያጸናት ኖሮ በአንድ ጊዜ ሞቼን በቀረሁ ነበር። ንጉሥ ሆይ የክርስቲያን ወገኖች ቶሎ እንዳይሞቱ አታውቅምን? አንተ በክፍል በክፍል በጣጥሰኝ ነበር። እግዚአብሔር ከመከራው አዳነኝ። ንጉሥ ሆይ ለክርስቲያን ከዚህ ዓለም ከመኖር ይልቅ ሞታቸው እጅግ በጣም እንዲበልጥባቸው አንተ ታውቃለህ። ብዙ ጊዜ መከራ አጸናህብኝ። እግዚአብሔር መልሶ ፈውሶኛል። ነገር ግን ፈጽሞ ከአንተ እንዲህ ያለ ነገር አልሰማሁም። ደግሞስ የገሊላውያን ወገኖች ማሸነፍን የሚወዱ የሚቃወሟቸውን የሚቃወሙ እንደሆኑ አታውቅምን? ዛሬስ ሽንገላህ ደስ አሰኝቶኛል። አንተ ለምታመልከው ለአጵሎን እሰግድ ዘንድ ቃልህ ልቤን ሰብሮታል። እንግዲህ አንተ በእኔ ያደረግከውን ብድራት ሁሉ መቼ ነው የምከፍለው? ዱዲያኖስም በደሌን ይቅር በለኝ፣ ቸርነት የአባትህ ሕግ ነውና አለው። የእግዚአብሔር አገልጋይ ቅዱስ ጊዮርጊስም እነሆ ለጣዖትህ እንድሰዋ አስታውቀኸኛል። አሁን ግን እስከ ነገ ጧት ድረስ በግንድ አጽንተው እንዲያስሩኝ እዘዝ። ጊዜው አልፏልና ቀኑም መሽቷልና ሲጠባ ሁሉ እያየኝ በተሰበሰበው ሕዝብ ፊት እሰግዳለሁ። ለነገ ሕዝቡ ሁሉ መጥተው ለአማልክት ስሰዋ እንዲያዩኝ አዋጅ እንዲነገር እዘዝ አለው። ዱዲያኖስም መልሶ እኔ ላደርግ አይገባኝም፣ ይህ በእኔ አይደረግም። እንደገና ወደ እስር ቤት አላገባህም። ወዳጄ ጊዮርጊስ ሆይ እንዴት እንዲህ ትላለህ? እንግዲህ ወዲህ እኔ ከአንተ ክፉ ነገር አልስማ። አስቀድሞ በአንተ ላይ ያደረግኩትን ስቃይ ይቅር በለኝ እንጂ እንግዲህ ወዲህ ወደ እስር ቤት ላስገባህ አይገባኝም አለው። ጊዮርጊስ ሆይ እኔ አላዋቂ ነበርኩ፣ እንደ አባት አድርገህ ተቀበለኝ። አሁንም ና ንግስት እለእስክንድሪያ ካለችበት እስከ ነገ ታድር ዘንድ ወደ እልፍኝ ግባ አለው። ቅዱስ ጊዮርጊስም እሺ በጎ ባለው ጊዜ ንጉሱ እጅግ ደስ አለው። የቅዱስ ጊዮርጊስንም ራስ ይስም ዘንድ ተነስቶ ሮጠ። ቅዱስ ጊዮርጊስም ንጉስ ከእኔ ወግድ፣ አስቀድሞ ለአጵሎን እስከ ሰዋ ድረስ ራሴን አትሳመኝ፣ ከዚህ በኋላ ግን የወደድከውን አድርግ አለው። እኛ ገሊላውያንስ አስቀድሞ ለአማልክቶቻችሁ ሳንሰዋ ለእናንተ ለአረማውያን ራሳችንን ማሳመን አልለመድንም ብሎ በዚህ ቃል ራሱን ማሳመን ከለከለ። ከእርሱም ፈቀቅ ባለ ጊዜ ቅዱስ ጊዮርጊስ ንጉስ ሆይ ገሊላውያን ፈቃድህን ያደርጉ ዘንድ ግድ አትበላቸው አለው። ከዚህ በኋላ ንጉሱ ቅዱስ ጊዮርጊስን ንግስቲቱ ወዳለችበት ልዩ እልፍኝ አስገብቶት እርሱ ከንግስቲቱ ፊት ወጣ። ቅዱስ ጊዮርጊስ ግን ከንግስቲቱ ጋር ቀረ። ፀሐይም በጠለቀች ጊዜ ቅዱስ ጊዮርጊስ ተነሳ። ፊቱንም ወደ ምስራቅ መልሶ በጉልበቱ ተንበርክኮ እንደ ፈጣሪያችን ገናና አምላክ ማን ነው? እግዚአብሔር አምላኬ ሆይ ከአማልክት አንተን የሚመስልህ የለም። ድንቅ ስራ የምትሰራ ገናና አንተ እግዚአብሔር ብቻ ነህ እያለ የዳዊትን መዝሙር በንባብ ጸለየ። ዳግመኛም አሕዛብ ለምን ተሰበሰቡ? ሕዝቡስ ለምን ከንቱን ነገር ተናገሩ? ነገስታቱስ ለምን ተነሱ? አለቆችስ ከነርሱ ጋራ ለምን ተባበሩ? በእግዚአብሔርና በመሲሁስ ላይ ለምን ክፉ ነገር ተናገሩ? አለ። ጸሎቱንም ጨርሶ አሜን ባለ ጊዜ ንግስቲቱ ለእስክንድርያ መልሳ፣ ጌታዬ ጊዮርጊስ ሆይ የተሰበሰቡት ነገስታቱና አለቆች እነማን ናቸው? የታበዩትስ እነማን ናቸው? ወይስ ከንቱ ነገርን የተናገሩት እነማን ናቸው? እግዚአብሔር ማን ነው? የሚቃወሙት መሲሁ የተባለውስ ማን ነው? ክርስቶስስ ማን ነው? ጌታዬ ጊዮርጊስ ሆይ አስተምረኝ፣ ነገርህ ደስ አሰኝቶኛልና የምስጢር አገላለጥህም ልቤን ቀስቅሶታልና እስኪ በጄ በለኝ፣ እኔ በንጹህ ልብ እሰማሃለሁ አለችው። የእግዚአብሔር አገልጋይ ብፁዕ ጊዮርጊስ ነገር ጀመረ። ከብሉይና ከሐዲስ መጻሕፍትም የታወቁትን ይተረጉምላት ጀመር። አብ ወልድ መንፈስ ቅዱስ እንዴት እንደሆኑ አስተማራት። ንግሥት ሆይ ስሚኝ፣ እግዚአብሔር ሰማይና ምድርን፣ ፀሐይን፣ ጨረቃን፣ ከዋክብትን፣ ፍጥረትንም ሁሉ ከፈጠረ በኋላ ገናና ክብሩ ይገለጽ ዘንድ ከምድር ጭቃ አነስቶ ሰውን ፈጠረ። ሰው ሁሉን የፈጠረ የእግዚአብሔር የእጅ ስራ ሆነ። ይህ ስለ እሱ ሰማይን፣ ምድርን፣ ፀሐይን፣ ጨረቃን፣ ልዩ ልዩ አይነት ያላቸውን የፍጥረት ወገኖች የፈጠረ ነው። ንግሥት ሆይ ስለ እርሱ ምን ትያለሽ አላት። እግዚአብሔር ሰውን ነጭ ከጭቃ ብቻ ከፈጠረውማ እነዚህ አጥንት፣ ጅማት፣ ቁርበት፣
አይን፣ ምላስ፣ ጆሮ፣ ጉሮሮ፣ አፍንጫ ከወዴት ተገኙ? እግዚአብሔር እነዚህን ሁሉ ከዚች ጭቃ ብቻ ፈጠራቸውን? አለችው። ቅዱስ ጊዮርጊስም መልሶ አዎን፣ የፈጠረው እንዲሁ ነው። ጥበብንና ማስተዋልን እግዚአብሔርን ማወቅንም ሰጥቶ በተድላ ገነት አኖረው። ቃሉንም ይጠብቅ ዘንድ ትእዛዙን ሰጠው። ሰው ግን የእግዚአብሔርን ትእዛዝ አፈረሰ። የጠላቱንም የሰይጣንን ልቡና ደስ አሰኘ። በኃጢአቱም ሞቶ ለዘላለም ወደ ሲኦል ጉድጓድ ወረደ። እግዚአብሔርም የፈጠረው ፍጥረት በጠላቱ ፊት እግዚአብሔርም የፈጠረው ፍጥረት በጠላቱ ወጥመድ ተይዞ ባየው ጊዜ በቸርነቱ ብዛት ቸል አላለውም። የሚወደውን ልጁን ወደ ዓለም ላከ እንጂ። ያለ ዘርዐ ብእሲ አምላክን ከወለደች ከቅድስት ድንግል ማርያም በግብረ መንፈስ ቅዱስ ሰው ሆነ። ሰው እንደመሆኑ ወለደችው። እርሱ ፈጽሞ አምላክ ነው። ከኃጢአት ብቻ በቀር የሰውነትን ስራ ሰራ። በእርሱ ፈቃድ በአብ በመንፈስ ቅዱስ ፈቃድ በመስቀል ተሰቀለ። ስለኛ በስጋ ሞተ፣ ተቀበረ፣ ተነሳ። ከጠላቶቻችንም እጅ አዳነን። ሰውንም ዳግመኛ ወደ ተድላ ገነት አገባው። ተበትነው የነበሩትን ሰበሰበ አላት። ንግስቲቱም መልሳ ጌታዬ ጊዮርጊስ ሆይ በቁርጥ ህሊና እሰማሃለሁ፣ ክርስቶስ ከሰማይ ለምን ወረደ እስኪ ንገረኝ አለችው። ሰውን የሚጠላ ሰይጣን ሰዎች ፈጣሪያቸውን እንዲወዱ ባወቀ ጊዜ በምድር መኳንንትና ነገስታት ልብ አደረ። ከወርቅ ከብር ከእንጨት ከድንጋይ ጣዖትን በአጋንንት ስም ሰሩ። ትንፋሽ የሌላቸው የአጋንንትም ማደሪያዎች ናቸው። ከሁሉ በላይ የሆነውን ፈጣሪያቸውን ትተው ለእነርሱ ሰገዱ። ስለዚህ ነገር ክርስቶስ ከሰማይ ወረደ አላት። ንግስቲቱም አማልክቶቻችን አጋንንት ናቸውን አለችው። አዎን፣ የማይንቀሳቀሱ ምስሎች እንደሆኑ አታውቂምን አላት። ንግስቲቱም ጌታዬ ጊዮርጊስ ሆይ ንጉሱ እኮ ከአጵሎን በቀር ሌላ አምላክ አያውቅም። አሁንም የእግዚአብሔር ልጅ ወደ ዓለም እንዴት መጣ? በምንስ መልክ ነው? አስተምረኝ አለችው። ንግስት እለእስክንድርያ ስሚ፣ ነቢዩ የእስራኤል ጠባቂ ሆይ ስማ፣ ኃይልህን አንሳ፣ ና አድነን። ዮሴፍ በጎችን እንዲጠብቅ የሚጠብቃቸው በኪሩቤል ላይ አድሮ ሰፍሮ የሚኖር ጌታ ተገለጠ ያለውን ስሚ። ዳግመኛም እግዚአብሔር በግልጥ ይመጣል ብሏል። በሌላ ቦታም በመስክ ላይ እንደሚወርድ ጠል ይወርዳል ይላል። ሙሴም በእርሻ ላይ እንደሚወርድ ዝናብ በጸምር ላይ እንደሚወርድ ጠል ብሎ ትንቢት ተናግሯል። ጸምር የተባለች ጌታችን ኢየሱስ ክርስቶስን የወለደች ድንግል ማርያም ናት። እንባቆምም አቤቱ ድምጽህን ሰምቼ ፈራሁ፣ ስራህንም አይቼ አደነቅኩ አላት። እንባቆም ምን ሰምቶ ፈራ? ምን ሳይቶ አደነቅ አለችው። የእግዚአብሔር አገልጋይ ብፁዕ ጊዮርጊስም ስሚ፣ ክርስቶስ አምላክ እንዲመጣ ሰምቶ ፈራ። ዳግመኛም በሰው መካከል እንዲኖር የሰውነትንም ስራ እንዲሰራ ተገልጦለት አደነቀ አላት። ንግስቲቱም ስራውን ሁሉ በእውነት ነገርከኝ፣ በሚገባም አስተማርከኝ። ፍጹም ብርሃን ሆይ በአምላክህ አምኛለሁ። ጌታዬ ሆይ የነገርከኝ ሁሉ መልካም ነው፣ ትምህርትህም ተስማምቶኛል። ነገር ግን ጌታዬ ሃይማኖትህ ፍጹም ነውና ስለ እኔ እግዚአብሔርን እንድታማልደኝ እለምንሃለሁ። እኔ ህግን ባለማወቄ በጨለማ ውስጥ ነኝ። በጣዖት መሳሳት፣ የአጋንንት ማስፈራራት ከእኔ ይርቅ ዘንድ ጸልይልኝ። እኛ ሴቶች በጎ ስራ ለመስራት ደካማዎች ነንና። ይህንን ብላ አለቀሰች። የእግዚአብሔር አገልጋይ ቅዱስ ጊዮርጊስም አንቺ ሴት ጽኑ ሃይማኖትሽን አይቻለሁ ና እኔ በአንቺ እምነት ደስ ብሎኛል፣ እኔ እንባሽን ጸጥ አድርገዋለሁ ብሎ በልብሱ አይኖቿን ጠረገ። በተሰቀለው በእግዚአብሔር በጌታዬ በኢየሱስ ክርስቶስ አንድ በሚሆኑ በስሉስ ቅዱስ እመኝ፣ ምንም ክፉ ነገር አያገኝሽም አላት። ሰማዩን ምድሩን ፈጥሮ የሚገዛ ሁሉን የፈጠረ አምላክ የማይለወጥ ንጉስ እንደሆነ እኔ በእርሱ አምናለሁ። ነገር ግን እኔ ንጉሱን እፈራዋለሁ፣ ክፉ ነውና። በፊቱም ፍርሃት የሌለበት የሰው ስጋ የሚበላ ነጣቂ አውሬ ነው። በምድር ከሚኖረው ሁሉ በእውነት ከሃዲ ነው። ከእርሱ ጋር አንድ ለሆንኩ ለእኔ ወዮልኝ። ጌታዬ አንተ ግን ይህን ምስጢር ደብቅ። እኔ በጌታዬ በኢየሱስ ክርስቶስ ፈቃድ ወደ መንግስተ ሰማያት መግባትን እንድቀድምህ በእግዚአብሔር እታመናለሁ። አሁን ግን ደክሞኛልና ተወኝ፣ ጥቂት ልተኛ። ጌታዬ የእግዚአብሔር አገልጋይ ቅዱስ ጊዮርጊስ እኔ በአንተ ክብር እንዳገኘሁ እግዚአብሔር ያውቀዋል አለችው። ቅዱስ ጊዮርጊስ ግን እንድትተኛ ትቷት ፀሐይ እስኪ ወጣ ድረስ እየሰገደ ሲጸልይ አደረ። በነጋም ጊዜ ንጉሱ ለጣዖት ሲሰግድ ዘንድ ንግስቲቱ ካለችበት ቅዱስ ጊዮርጊስን እንዲያመጡ ታዘዘ። ወደ እርሱም ለጣዖት ትሰግድ ዘንድ ፈጥነህ ወደ እኔና፣ ነገስታቱ ሁሉ ብዙ ገንዘብ ይሰጡሃል፣ በራስህም ዘውድ ይደፉልሃል፣ ልብህንም ደስ እናሰኛለን። ወዳጄ ሆይ ወደ ምሳ ከመሄዳችን በፊት ሰዎች ሁሉ ያዩ ዘንድ ፈጥነህና ብሎ ላከ። ኃያሉ ቅዱስ ጊዮርጊስም ወደ ንጉሱ ፊት በደረሰ ጊዜ ይህ በአንድ ሰው ፊት ብቻ ሊሆን አይገባም፣ ነገሩም ይቀላል፣ በነገስታቱና በብዙ ሕዝብ ፊት ሊደረግ ይገባል። አንተ ከወዳጆች ከነገስታቱ ጋር ከዚህ ተቀመጥ፣ እኔ ከካህናቱ ጋር ወደ አማልክት ቤት ሄድና ለአጵሎን ሰግጄ መለሳለሁ አለው። ንጉሱም ከቅዱስ ጊዮርጊስ ይህንን ነገር በሰማ ጊዜ አዋጅ ነጋሪ እየዞረ ሕዝቡ ሁሉ የክርስቲያን መመኪያ ገሊላዊ ጊዮርጊስ ለአጵሎን ሊሰግድ ነውና ኑ እዩ እያለ አዋጅ እንዲነግር አዘዘ።
ያን ጊዜም የሀገሩ ሰዎች ሴቶችም ወንዶችም ተሰበሰቡ። ታላቁ መብራት የቅዱስ ጊዮርጊስንም ነገር እያነሱ ይህ ነገር ከዚህ ጻድቅ ሰው ሊደረግ እንደምን ይቻላል እያሉ ያደንቁ ነበር። ቅዱስ ጊዮርጊስ የልጇን አይን ያበራላት ያቺ ድሃ ሴትም አዋጅ ሲነገር በሰማች ጊዜ ልብሷን ቀዳ ራሷን ላጭታ በልቅሶና በመራራ ሐዘን አይኖቿን አንጋጣ ልጇን በትከሻዋ ተሸክማ በህዝቡ መካከል ሄደችና ጌታዬ የኃያሉ ንጉሥ የክርስቶስ አገልጋይ ሙታንን ያነሳ፣ እውሮችን ያበራ፣ አንካሳዎችን እንዲሮጡ ያደረግ፣ ደንቆሮች እንዲሰሙ፣ ዲዳዎችን እንዲናገሩ ያደረግ፣ ለምጻሞችን ያነጻሃቸው፣ አጋንንትን ያወጣህ፣ በዚች አገር ብዙ ታምራት ያደረግ፣ አፈር ትቢያ ሆነው የነበሩትን አጽምት ህያዋን ያደረግ፣ የቤቴንም ምሰሶ አለምልመ ፍሬ እንዲሰጥ ያደረግ ያደረግከው ማዕዴንም ከመልካሙ ነገር ሁሉ የሞላሃው ኃያሉ ጊዮርጊስ ሆይ እኔ ድሃ ነበርኩ፣ በአንተ እጅግ ባለጠጋ ሆንኩ። እኔ አረማዊት ነበርኩ፣ በእውነት ሁሉን ወደ ፈጠረ ወደ እግዚአብሔር መለስከኝ። ጸሎትህ አጋንንትንና የሰይጣንን ጭፍሮች ሁሉ የሚቃወም ነበር። ይህንን ሁሉ ተአምራት በክርስቶስ ስም ካደረግክ በኋላ ጌታዬ ለአጵሎን ልትሰግድ ትሄዳለህን? ከአንተ በኋላ የሚመጡትን የክርስቲያን ወገኖችንስ ታሳፍራቸዋለህን? እያለች ጮኸች። ቅዱስ ጊዮርጊስም የዚችን ሴት ቃል በሰማ ጊዜ ስለ ሃይማኖቷ ጽናት ደስ አለው። በፊቷም ፈገግ አለና ልጅሽን ከትከሻሽ አውርጂው አውርደሽ ከምድር አስቀምጪው አላት። ባስቀመጠችውም ጊዜ ቅዱስ ጊዮርጊስ ሕፃኑን ጠርቶ ዓይንህን በከፈተልህ በኢየሱስ ክርስቶስ ስም ተነሳና በእግርህ ቁም ብያለሁ፣ ትእዛዜን ፈጽም አለው። ያን ጊዜም እግሮቹ ረድተውለት ተነሳ፣ ጆሮዎቹም ተከፈቱ። ወደ ቅዱስ ጊዮርጊስም መጥቶ እግሮቹን ሳመ። ቅዱስ ጊዮርጊስም በህዝቡ ሁሉ ፊት ህፃኑን፣ አንተ ህፃን፣ አንተን አዝዣለሁ፣ ሂድ ወደ አጵሎን ቤት ግባ። የማያውቅ የማያስተውል እውር፣ ዲዳ፣ ደንቆሮ አጵሎንን ፈጥነህና የጌታችን የኢየሱስ ክርስቶስ ባሪያ ጊዮርጊስ ይጠራሃል በለው አለው። ያን ጊዜም ህፃኑ ሄዶ ወደ ጣዖቱም ቤት ገብቶ ቅዱስ ጊዮርጊስ እንደላከው ተናገረ። ያን ጊዜም በጣዖቱ ላይ ያደረው ሰይጣን ደነገጠ። ህፃኑም ምስሉና ብሎት ወጣ። ያን ጊዜም የናዝሬቱ ኢየሱስ ክርስቶስ ሆይ ሁሉን ወደ አንተ አቀረብክ፣ እጸ መስቀልህ በተገለጠ ጊዜ የእኛ ባላጋራ ሆነ። አሁንም ደግሞ ባሪያህን ቅዱስ ጊዮርጊስን ባላጋራ አድርገህ አስነሳህብን፣ እርሱ ይቅርና ይህን ህፃን በእኛ ላይ አስነሳኸው እያለ መንፈስ ርኩስ ጮኸ። በጣዖት ላይ አድሮ የነበረው ጋኔን ይህን ከተናገረ በኋላ ከመንበሩ ተወርውሮ ወጥቶ ህፃኑን ተከተለው። ህፃኑም ያጣድፈው ነበር። መጥቶም በቅዱስ ጊዮርጊስ ፊት ቆመ። ቅዱስ ጊዮርጊስም ጣዖቱን አንተ በምስል ውስጥ የምትናገረው በእውነት የአረማዊዎቹ የካሃዲዎቹ አምላክ አንተ ነህን? አለው። በምስል ውስጥ ያለው የሰይጣን መንፈስም ጌታዬ ትንሽ ቆየኝ፣ ሁሉንም ልንገርህ አለው። ቅዱስ ጊዮርጊስም በል ተናገር አለው። እኔ ሰይጣን ነኝ እንጂ አምላክ አይደለሁም። ቅዱስ ጊዮርጊስ ወይ ታውቀኛለህን ወይስ አታውቀኝም አለው። ቅዱስ ጊዮርጊስም አላውቅህም አለው። ነገር ግን ተወኝ፣ በዓለም የኖርኩበትን የተገለጠውን ስራዬን እነግርሃለሁ አለው። ቅዱስ ጊዮርጊስም ተናገር እሰማሃለሁ አለው። መንፈስ ርኩስም መልሶ እግዚአብሔር ሰማይና ምድርን በፈጠረ ጊዜ፣ በምስራቅ በኩል ገነትን በተከለም ጊዜ በአምሳላችን በአርአያችን ሰውን እንፍጠር አለ። ሰውንም በእጁ ከመሬት አንስቶ ፈጠረው። ፈጥሮም መላእክትን በእጄ ለፈጠርኩት ስገዱ አላቸው። ያን ጊዜ ሚካኤል ተነስቶ እንደ ትእዛዙ ሰገደ። እኔ ግን የእውነት ፈራጅ የእግዚአብሔርን ትእዛዝ እምቢ አልኩ። በትቢቴ አምላክን ልገዳደር አስቤ በተፈጥሮ ለሚቀድመው እንዴት እሰግዳለሁ አልኩት። በተፈጥሮ ለምቀድመው እንዴት እሰግዳለሁ አልኩት። የአምላክን ትእዛዝ ባፈረስኩ ጊዜ ሰማይ ተዘጋብኝ። ፈጣሪ ከእርሱ ዘንድ አሳደደኝ። በድንጋይ ላይ እንደሚወርድ ዝናም ከማዕረግ ያውርዶ ጣለኝ። ከጓደኞቼ በታች ሆንኩ፣ ወደ ምድር ጣለኝ። በሰማይም ዳርቻ አስቀመጠኝ። ክብሬም ይህ ነው፣ እስከ ሶስተኛው ሰማይ እወጣለሁ። ከእግዚአብሔር የወጣውን ትእዛዝ እሰማለሁ። ሰውን እቃወም ዘንድ ያልሰማሁትን እናገራለሁ፣ እነርሱም ያምኑኛል። ብዙ ወገኖችን አጠፋለሁ። እግዚአብሔር ከማዕረጌ ባዋረደኝ ጊዜ እግዚአብሔር ሰውን ፈጥሮ በገነት ያኖረው። በገነት ካለው ሁሉ ዛፍ ብላ፣ በገነት መካከል ካለው ዛፍ ግን አትብላ፣ ከእርሱ የበላህ እንደሆነ ትሞታለህና ብሎ እንዳዘዘው አሰብኩ። ስለዚህም ሴቲቱን ከባሏ ጋር እንድታስት እባብን አነሳሳኋት። እኔም ይህችን ዛፍ ለዓይናቸው ያማረች ለአፋቸው የጣፈጠች አደረግኳት። ከእሷም በልተው የእግዚአብሔርን ትእዛዝ አፈረሱ። እግዚአብሔር በእነሱ ፈረደባቸው፣ ከገነትም አወጣቸው። ከዚህ በኋላ በጣዖት አደርኩ። ሰዎችንም ጣዖትን እንዲያመልኩ ለእጃቸው ስራም እንዲሰግዱ አደረግኳቸው። ዳግመኛ ወደ ቤተ ክርስቲያን ደጅ ሄጄ ሰው በበደለ ጊዜ ካህኑም በአንቀጸ ቤተ ክርስቲያን ሆኖ ንስሐውን እንዲፈጽም ባዘዘው ጊዜ ወደ ወጥመዴ እስክስበው ድረስ በልቡ ክፉ ሀሳብ አሳድርበታለሁ። በዘገየም ጊዜ ወደ ስራዬ እስኪገባ ድረስ ልዩ
ልዩ ሐሳብ አሳድርበታለሁ። በቤተ እግዚአብሔር የሚያገለግሉትን አስታቸዋለሁ። ካህን ፈጥኖ ስርየተ ኃጢአት ካልሰጣቸው አእምሯቸውን አሳጣቸዋለሁ። ወደ ሌላ አምላክም እወስዳቸዋለሁ። እግዚአብሔር ሰዎችን ከፍ ከፍ እንዳደረጋቸው እኛንም ከምድር በታች እንደ ጣለን ባየን ጊዜ ለሰው ልጆች ጠላት ሆን ወደ ሲኦል ጥልቅ ጉድጓድም ከእኛ ጋር እናወርዳቸው ዘንድ እግዚአብሔርን እንዲክዱ ለእኛ እንዲሰግዱ እናደርጋቸዋለን አለው። ቅዱስ ጊዮርጊስም መልሶ አንተ ወራዳ ጎስቋላ፣ አንተ በፈቃድህ ክብርህን እንደ ጣልህ ጨለማን እንደ ወደድክ ራስህ ተናግረሃል። እግዚአብሔር ባሪያው ለፈጠረው ፍጥረት ባለጋራ ሆነሃል። ለሰዎችም ነፍስ ለምን ወጥመድን ትዘረጋለህ? ወደ ሲኦል ጥልቅ ጉድጓድ ከአንተ ጋር ልታወርዳቸው ትፈልጋለህን? አለ። በምስል ያደረ ሰይጣንም መልሶ የሰማይን ጽናት፣ የከዋክብትን ብልጭታ፣ የፀሐይን ስርዓት፣ የጨረቃን ስነ ክበብ በፈጠረ ምያለው ስልጣን ቢኖረኝስ ከኔ ጋር በተነጋገርክ ጊዜ ሰውነትህን ባጠፋኋት ነበር አለው። ቅዱስ ጊዮርጊስም አንተ ጎስቋላ ብዙ ጊዜ የፈተንከኝ፣ ነገር ግን በጌታዬ በኢየሱስ ክርስቶስ ኃይል ምንም መግቢያ መንገድ አላገኘህብኝም። ነገር ግን ደፍረህ በእኔ ላይ ስለተናገርክ እንደ ተናገርኩት ከእግዚአብሔር ቅጣትህን ተቀበል። አንተ ርኩስ አፏን ከፍታ ዳታንና አቤሮን እንድትውጣቸው ያደረገ አምላክ የአንተንም ነፍስ እንደ እነሱ አፏን ከፍታ እንድትውጥህ ያድርጋታልና ከሊህ በኋላ ኃያሉ ቅዱስ ጊዮርጊስ ምድርን በእግሩ ረገጣት። ያን ጊዜም ተከፍታ በሕዝቡ ፊት አጵሎንን ዋጠችው። መንፈስ ርኩስንም አንተ ጣዖት በአንተ ላይ ካደረው ሰይጣን ጋር ስላሳትካቸው ከእግዚአብሔር ስለለየሃቸው ነፍሳት መልስ እንድትሰጥ ወዳሉበት ወደ ሲኦል አዘቅት ሂድ ውረድ አለው። ያን ጊዜም በሕዝቡ ሁሉ ፊት ወደ ሲኦል አዘቅት ወረደ። እስከ ዕለተ ምጽአትም ወደ ሲኦል እንዲወድቅ አዘዘ። ከዚህ በኋላ ቅዱስ ጊዮርጊስ ተነስቶ አደብ ገዝቶ ወደ አጵሎን ምኩራብ ገባ። በጣዖታት ቤት የምትኖሩ መናፍስት ርኩሳን ሆይ ውጡ ብሎ በአብ በወልድ በመንፈስ ቅዱስ ስም በመስቀል ምልክት አማተበ። ጌታዬ ኢየሱስ ክርስቶስ አዞኝ በቁጣ ከምድር ገጽ ላጠፋችሁ የመጣሁ እኔ ጊዮርጊስ ነኝ ብሎ ያመልኳቸው የነበሩትን የተረፉትን ርኩሳን ጣዖታት አማተበባቸው። ያን ጊዜ ጣዖታት ደንግጠው ከመንበራቸው ወድቀው ትቢያ ሆኑ። መልአከ እግዚአብሔር ደምስሷቸዋልና በጣዖት አድረው የነበሩ አጋንንትም ሸሹ። ኃያሉ ቅዱስ ጊዮርጊስም ይህን አይቶ ደስ አለው። የጣዖት ቤቱ ካህናት ግን አምላኮቻቸው እንደ ተደመሰሱ ባዩ ጊዜ ልብሳቸውን ቀደው ወደ ነገስታቱ ሄደው የሆነውን ሁሉ ነገሯቸው። ንጉሱም ጽኑ ቁጣ ተቆጣ። ጭፍሮችንም ላከ። ቅዱስ ጊዮርጊስን አስረው ወደ ነገስታቱ አመጡት። ህዝቡ ሁሉ በቅዱስ ጊዮርጊስ አምላክ በማመን የቆረጥን ነን እያሉ እየጮሁ ተከተሉት። የሰማዕቱ የቅዱስ ጊዮርጊስ ረድኤት በረከቱ ይደርብን። አነሳስቶ ያስጀምረን አስጀምሮ የሚያስፈጽመን ለሁሉ እግዚአብሔር ክብር ምስጋና ለርሱ ይሁን፣ አሜን። ሰባት ዓመተ ኮነን ወስጋሁ ወመተሩ አባላቲሁ ቅዱስ ጊዮርጊስ ለእግዚአብሔር ሀራሁ ናሁ ናሁ ሰው በሰማእነ ዜናሁ እምሰማእታት ያቢ ግርማሁ። አምላከ ጊዮርጊስ መሐረነ፣ አምላከ ጊዮርጊስ መሐከነ፣ አምላከ ጊዮርጊስ ተሳለነ። የጊዮርጊስ አምላክ ሆይ ማረን። የጊዮርጊስ አምላክ ሆይ ይቅር በለን። የጊዮርጊስ አምላክ ሆይ በይቅር ታስበን። አምላከ ጊዮርጊስ መሐረነ፣ አምላከ ጊዮርጊስ መሐከነ፣ አምላከ ጊዮርጊስ ተሳለነ። አቤቱ አምላካችን ቅዱስ እግዚአብሔር ሆይ የሰማዕቱ የቅዱስ ጊዮርጊስ ረድኤት በረከቱን አሳድርብን። ሰላም ያሳድርከን፣ ሰላም አውለን፣ ሰላም ያዋልከን፣ ሰላም አሳድርን፣ በቸርነት ጠብቀ፣ ለመንግስት የበቃን አድርገን፣ የታመሙትን ፈውስልን፣ የተራቡትን በቸርነት መግብልን። አምላካችን ቅዱስ እግዚአብሔር ሆይ የቀደመ በደላችንን አታስብብን፣ ለሚመጣውም ጥበቃ አይለየን። የእመቤታችን የእናታችን የቅድስት ድንግል ማርያም ረድኤት በረከቷን ጣመ ፍቅሯን አሳድርብን። የቅዱሳን መላእክት የቅዱስ ሚካኤል የቅዱስ ገብርኤል የቅዱስ ሩፋኤል የእልፍ አላፋት ቅዱሳን መላእክት የጻድቃን የሰማዕታት በረከታቸውን ረድኤታቸውን ጣመ ፍቅራቸውን አሳድርብን። አቤቱ አምላካችን ሆይ ጉባኤያችንን ባርክልን፣ ቤተሰቦቻችንን ጠብቅልን፣ ሀገራችንን ጽኑ ሰላም አድርግልን፣ ያለንበትንም ሀገር ሰላም አድርግልን፣ ማህበራችንን ባርክልን። አምላካችን ቅዱስ እግዚአብሔር ሆይ ቅዱሳን መላእክትን በጽርሐ አርያም ጻድቃንን በገዳም ሰማዕታትን በደም ነቢያትን ሐዋርያትን በአጽናፈ ዓለም ያጸና አምላክ እኛንም በምግባር በሃይማኖት አጽናን፣ የጠፉትንም በቸርነት መልስልን። ቸሩ አምላካችን ቅዱስ እግዚአብሔር ሆይ ሀገራችን ኢትዮጵያን ጽኑ ሰላም አድርግልን፣ ህዝቦቿን ከስደት ከረሃብ ከጦርነት ጠብቅልን። እክለ በረከትን ዝናበ ምሕረትን ለምድሪቷ ለህዝቦቿም ሰላምና ፍቅሩን አድልልን። አምላካችን ፈጣሪያችን ልዑል እግዚአብሔር ቤተ ክርስቲያናችንን ጠብቅልን፣ አጽራረ ቤተ ክርስቲያንን አስታክስልን፣ ገዳማቱን አድባራቱን መካናቱን ሁሉ ጠብቅልን። አባቶቻችንን ሊቃነ ጳጳሳቱን ጳጳሳቱን ኤጲስቆጶሳቱን ቀሳውስቱን እንዲሁም ዲያቆናታን አጎንስጢስ መዘምራኑን ደናግላን መነኮሳቱን ዮሐንስ ታርጎ ህጻናት ሁሉንም ህዝበ ክርስቲያኑን በቸርነት ጠብቅልን። በጸሎታችሁ አስቡን አትርሱን። አይነት ሁሉ በቸርነት አስብልን። ነፍሳተ ሙታንን ማርልን። ሕያዋንን ጠብቅልን። በስደት በምርኮ በጦርነት በእስር በተለያየ ጸዋቶ መከራ ያሉትን በቸርነት ጎብኝልን። አምላካችን ቅዱስ እግዚአብሔር ሆይ ስራችንን ኑሯችን ህይወታችን ሁሉ አንተ ባርክልን።
አቤቱ አምላካችን ሆይ እድሜን ለንስሐ አድለን፣ በዳግም ምጽአት በመጣ ጊዜም ለመንግስትህ በቃን ታደርገን ዘንድ አሁንም ቅዱሱን ገናናውን ስምህን በእኛ በኃጥአን ባሮች አንደበት አንተ እንዳስተማርከን እንዲሁ ማለት እንጠራሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማህፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሚን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሚን።